ሉት እስቲ ልጆቹን ጠጋ ብለን እንስማቸው። እንዴ እንደ ጠገበ አንበሳ የሚዘሉ የለ እንዴ? እንኳን ሊርባቸው ለልጅ ይታያል ይባል የለ? አዎ፣ ወትሮ ሚስጥር የሚገለጠው ለእረኛ ነው ይባላል። ያኔ የምኳኛ ልጆች ሆነ የዛሬ ስንት አመት ገደማ የዓለም መድኃኒት ኢየሱስ ክርስቶስ በቤተልሔም ተወለደ። የተገለጠው ለእረኞች ነው እያሉ አባቶቻችን ሲጫወቱ እንሰማለን። አሁን ይህን ጊዜ የከብቶቹ በረት ቤተልሔም የሚሉ አቄ በብርሃን ጎፍ ተጥለቅልቃ ቅዱሳን መላእክት እንደ አሸን ይፈሉባት ነበር ተብሏል። እኔ ብዬ የለም ያደጉ ሰው በሽተኞችን ሁሉ በቃሉ የሚፈውሰው የድንግል ማርያም ልጅ እርሱ ነው አሉ በተራራው ላይ እንደ ፀሐይ የሚያበራው። እርሱማ አምላክ ወልድ አምላክ ነው እያሉ ይናገራሉ። አይሁድ ሳይቸግራቸው እየቀኑበት አንቀበልም አሉት እንጂ እህሉት ያበረክተው ደዌ አነት ይፈውስ አጋንንት ይርዱለት።